ከሌለ የሚያግዛችሁ የምታወሩት የምታማክሩት ሰው ሳይኖራችሁ በጣም ነው የሚቀባችሁ። ተቀባችሁ እኔ አሁን አላቀም። አንዳንዴ ብቸኝነት ይሰማኛል። ሀቂቃ ነው የምነግራችሁ። ከኔ ጋ ወደ አረብ ሀገር ሄዱ ሰዎች መጥተው ቤታቸው አሰርተው ሲገቡ ምናምን ነገር በጣም ይከፋኛል። በጣም ባዳ ሰው ቢሆን ምናምን ትካሳላችሁ። ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም እሱ እንግዲህ ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደ እሱ እምነት እንዲሄድ ማለቴ እሱ የሚከተለው ኖርት ከተከተልኩ ሙሉ ለሙሉ ይሄ ቤት በስሙ እንዲያዞርልኝ፣ ሁለተኛ ደግሞ እሱ ከሞተ ይሄ ቤት ማንም እንዳይነካብኝ ብሎ ነው የሚለኝ። ግን የሁለት ቤት ስትሆኑ ደግሞ የአባታቸው ንብረት እስከሆነ ድረስ ይሄ ቤት በስሙ እስካለ ድረስ ሁሉም ሰው ይካፈላል። ተካፋይ ነው በኢትዮጵያ ሕግ ማለት ነው። በቃ እስካሁን ምንም አልተሰማኝም ነበር። አሁን ላይ ግን በነገራችን ላይ በጣም ጠንካራ ከሚባሉ ሴቶች እኔ ተርታ እሰለፋለሁ ብዬ ራሴን አሳምናለሁ። ሁሉ ነገር ለመስራት እጥራለሁ፣ ለመለወጥ እጥራለሁ። ግን ደግሞ አንድ ሰው አንድ ነው። በነገራችን ላይ ምንም ጎበዝ ብትሆኑ፣ ምንም ጠንካራ ብትሆኑ፣ አንድ ሰው አንድ ነው። ምንም ማድረግ አይችልም። ምንም አንዳንዴ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። እንግዲህ መግቢያ ላይ እንዳያችሁት ፊርዶስ ወይም ፋሲካቲዮ ትላንትና በለቀቀችው ቪዲዮ ሁላችንም አዝነናል። የምር እውነት ለመናገር የሚያሳዝን ነገር ነው። ሁላችንም በሷ ቦታ ላይ ሆነን ራሳችን ብናስበው አስቡት ምን አይነት ስሜት እንደሚሰማ ማለት ነው። እና ያው አንዱ ትልቁ ነገር ወደ ሚዲያ ማምጣቷ እንትን ጥፋት ቢሆንም አለ እኔ እንደሚመስለኝ አንዳንዴ በዙሪያችሁ ያሉ ሰዎች የእናንተን የውስጣችሁን ምንም ነገር ሳይረዷችሁ በቃ የሚወቅሳችሁ ሊኖሩ ይችላሉ። ለምሳሌ ከዚህ ሀገር ኖረን ምን ብለን እኛ ሁሉንም ነገር ተስተካክሏል ብለን ስንገባ ተስተካክሏል ብለን ያሰብነው ነገር እንደሆነ አናገኘውም። ከዛ ደግሞ እኛ ደግሞ በቃ የውስጣችን በውስጣችን ይዘን ዝም ብለን ኑሯችንን እየኖርን አንዳንድ ሰዎች የእኛን ችግር ሳያውቁ እንዴት በስደት ላይ እስካሁን ድረስ ቆይተሽ ቢያንስ እንኳን ማረፊያ አልሰራሽም ምናምን እያሉ ይረብሹናል። ብዙ ጊዜ እንደዚህ አይነት ነገር አለ በየቦታው ማለት ነው። እና እሷ አሁን ያለቀሰችበት ምክንያት ይህን በቃ የሆነ ሰው ራሱ ሰላም አይሰጣትም። እስካሁን ድረስ ዝም ማለቷ ራሱ ጠንካራ ናት። የምር አሁንም ጠንካራ ነሽ፣ አብሽሪ። በቃ አላህ ያለው ሆኗል። በቃ ላንቺ ብለው ወላሂ የትም አይሄድብሽም። በቃ አላህ ላንቺ አላለውም። መጀመሪያ ላንቺ ያለውን አላህ ሱብሃነሁ ወተዓላ ይሰጥሻል። አልሐምዱሊላህ በይ፣ ሁሌም አላህን አመዝግኙ። አንቺ ደግሞ እህት ወንድም ማንም ከጎን የለም ምናምን ለምትይው ይኸው ልጅሽ አለ። አልሐምዱሊላህ በይ። ስንቶቹ አሉ ምንም ነገር የለፉበት የደከሙበት በአይናቸው እንኳን ሳያዩ ትዳርን ምን እንደሆነ ሳያውቁት ወደ አኼራ እየሄዱ አይደል? ይኸው በየቦታው እየሰማን ነው፣ የከሌ ሞተች የከሌ ሞተ የምንለው። አንቺ ደግሞ ትልቅ እድለኛ ነሽ። የምር በጣም በጣም እድለኛ ነሽ። እኛ በስደት ላይ አሁንም አለንበት፣ ግን ወደፊት ምን እንደሚገጥመን እኛ መናቅም ሁላችንም ማለት ነው። እና ወይ እምነትሽን ቀይሪ ወይ ደግሞ ከሞትኩኝ ምናምን ብሎኛል አልሽ። ይሄ እኔ እንጃ፣ እኔ በእምነቱ ብቻ አይመስለኝም። ለምሳሌ ብዙዎቹ አሉ ሙስሊም ሆነው ራሱ አስገባላቸዋለሁ ቪዲዮንም፣ ሙስሊም ሆነው አባቶቻቸው የከዳቸው ቤተሰቦቻቸው የከዳቸው፣ ክርስቲያን ደግሞ ቤተሰቦቻቸው ክርስቲያን ሆኖ ከዛ
ልጃቸው ደግሞ ከስደት ሰልማ የቤት ኪራይ ብቻ ለሆድ አይደለም የጠፋው፣ ለጫት አለምን ለምን እንደጠፋ አላውቅም። ብቻ ማውቀው ታሪክ የለኝም። እንግዲህ እሱ ነው የሚያውቀው። እና ይህን አያችሁት እንግዲህ ይሄ መናፈሻ ሶስተኛ ከአስፋልቱ ሶስተኛ ቦታ ላይ ነው ይህንን የሰራልኝ። ታምኑም አታምኑም፣ ወላሂ ወላሂ አላህ ሻሂዴ ነው ምላችሁ። እንደውም አንድ አጎትም ተውብኛል። እሱ ነበረ ጥሩ ነገር የሚሰራልኝ የሚያዝንልኝ የሚያግዘኝ አልኳቸው። እሱ ነው ያሰራው። ይሄን ቦታውም የተገዛው በዛኛው በተቀማሁት ቤት ስበሳጭ እሱ 56,000 ብር ጨምሮ የተሰራ እያለ አቋረጠ ብሩ። እሱ ጨምሮልኝ ማለት ነው። ይሄ እስከ የጨረስኩት አግብቼ ነው 13 ዓመት ከትዳር ከያዝኩ ማለት ነው። እና ያው ባልተቤቴም ጋር እየተጣላሁ ለምን አዲስ ነኝ ብር ስትሉ ታውቃላችሁ፣ እንደ ዘርፋ ልትወጣ ነው ወይ የሚልም ነገር ሊያድርባቸው ይችላል። ወንዶች ተጀምሮ ነበር፣ በዛ ምክንያት አለቀ። አጎቴም 56,000 ብር አበድሮ የነበረ ይሄ ለእጁ እንኳ በዛን ሰዓት ፎቅ የሚሰራ እና አጼ ነበረ የሰራው፣ ዳውዶ ማደያን የሰራው ማለት ነው። ሸሎን የእሱ አናጼ ነበር ይሄን የሰራው። 45,000 ነው ለእጁ እንኳ በዛን ሰዓት 600,000 ጨርሷል። ይሄ ቤት ማለት ነው ብሎኬት ነው። እና እኔ ይህን ማሳየት ማውራትም አልፈለግኩም፣ ግን ዛሬ የኩራዝን አባት አየሁና በጣም ተደሰትኩኝ። አለቀስኩ። ወላሂ የእኔ አባት በጣም አልቅሻለሁ። ለምን እኔ ከመጣሁ ጀምሮ አንድ ቀን ቤት እያላቅ ቤት እየፈለግኩ ማለት ነው፣ ለእኔ አይደለም ለልጆቼ፣ እኔ ያየሁትን እንዳያዩ ከአባቴ ጥሩ ነገር ስላልተማርኩኝ ጥሩ ነገር ላስተምራቸው የሚመጣበት ሰከራ ቢሆን ኑሮ እኔ ወልዲያም ሆነ እዚህ ምንም ነገር ባልኖረኝ የነበረ። እኔ አልሐምዱሊላህ በ9 ዓመት ውስጥ ነው ይሄን ነገር ያፈራሁት። አልሐምዱሊላህ ግን ደግሞ እኔ ብሩን ባመጣው የእሱ እጅና የእሱ ጥንካሬ አለበት። ዛሬ እኛ ከፈጣሪ በታች እኔም እና እህቶቼ እንደዚህ እንዲኖረን ያደረገው አባቴ። እኔ ይሄን ቦታ ሲገዛ ብሩ አንሶኝ ነበር። የተወሰነ ጓደኞች አበደሩ፣ የተወሰነውን ደግሞ እሱ ከቤቱም ጤፍም ሽጦ ከጎረቤትም ተበዳድሮ እችን ቦታ ያዘል። ስለዚህ ለምንም ለእኔ አባቴ ነው ይሄ ሁሉ ያደረገል። ቦታውን ስገዛ ወልዲያም ደግሞ ቤቱ እንትን ሲል ከጎሮ ለዛም ያኔ እዚህ አልነበር ከጎሮ ወልዲያ በግሩ የሄደ ቤቱንም እንትን ያለልኝ የገዛልኝ እሱ ነው። አክሲዮኑንም ያስጨረሰልኝ እሱ ነው። በነገራችን ላይ አባት ላመሰግነው ወዳለ አንተ ስትኖርልን እኛ ወንድ ወይ ደግሞ ጥሩ ባል እንዳለመኖሩ ወይም እንዳለማግባታችን አንተ ምንልክልህን ቦታ ቦታ ስላሴ ያስክልን ነው። ዛሬ እኛ ባለቤት ባለመሬት ባለንብረት ሲሆን ነው እኛ ገንዘቡን ሰጥ እናመጣው ማለት ነው። በዚህ አጋጣሚ አመሰግናለሁ። አንተ ኑርልን ለእኛ ከወንድምም ከአባትም ከዛም አንዳንድ ግን እንደ አሁን ግን 20 ዓመትም 15 ዓመትም የኖሩ ሰዎች አሉ፣ ልጆች አሉ አረብ ሀገር እየሰሩ አባቶቻቸው ቤተሰቦቻቸው ገንዘቡን እየላኩ ቁም ነገር ያሰሩላቸው ለእነሱ ምን ትላቸዋል? እንደምን ዋላችሁ? እንዴት ናችሁ? ወዲያ ልጆቻቸውን ለማቀወስ የሚሞክሩ ሲልኩላቸው እየበሉ እየጠጡ ልጆቹ መጡ ሲባል መድረሻ ቆጦ ይጠፋቸዋል። የተበላው አር ነው ግን ቁም ነገር ላይ የሆነ እያደር ይገኛል። እና ሰዎቹ ሆዲያም ናቸው፣ ልጅ አያቋቁም። እናት አባት የሚለፋው ለልጁ ብሎ ነው። እሺ ገንዘቡን ይዘው ወይ በእጃቸው ይዙታል ወይ ባንክ ቤት ያስቀምጡታል። እና አሁን እንደዚህ አይነት ቦታ ላይ ቢያስቀምጡት እነሱ እዛ እየለፉ ነው አረባ እነሱ እዛ ገንዘቡን ከሚይዙት ወይ ባንክ ከሚያስቀምጡት እንደዚህ አይነት ቦታ ላይ ብትገዙ የሆነ ነገር ብታስቀምጡ እስኪ ምከራቸው። አሁን አንዳንዶች ብሩን ይዘውታል
ግን ብሩ እንደምታየው ፋይዳ የለውም። ንገራቸው ብሩ መሬት ላይ የሆነ ይወልዳል፣ ሀብት ላይ የሆነ ይሞታል። ከቤት ላይ ያለቦት ይቀመጣል፣ ይዞ ይቀመጣል። ባንክ ቤት ብዙም አይወልድም። አሰላሙ አሌይኩም ወረህመቱላ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም እያላችሁበት ሰላህ ይጠብቃችሁ። እና ፋሲካ ቲዩብ የምር ማታ ሳይ ወላሂ ነው የምላችሁ፣ እምባ ያብሮ ነው የፈሰሰው። ወላሂ እንደለቀቀችው ነበር ያየሁት። ምን እንደምል ራሱ ግራ ገባኝ። ምክንያቱም በእሷ ቦታ ላይ ሆነን ራሳችን ስናይ የሚሰማውን ስሜት አስቡት። ሁላችንም እንዴት አድርገን እንደምናገኘው እንዴት አድርገን በቃ ይሄንን ነገር ለመያዝ ሁላችንም እንደክማለን፣ እንለፋለን። በቃ ስኬታማ ሆንኩኝ ስትሉ የሆነ እንቅፋት ሲገጥማችሁ በጣም ነው የሚያሳዝነው። አልሙሂም አልሐምዱሊላህ፣ አላህ የፈቀደውና የወደደውን አድርጓል። አልሐምዱሊላህ በይ። እኔ እንደሚመስለኝ አንዳንዴ እንደዚህ ከስደት ላይ ገብተው ትዳራቸውን ይዘው ምናምን ሲኖሩ የሆነ በአንዳንድ ምክንያት የሰሩበትን ያጣሉ። ከዛ የውስጣቸውን ብሶታቸውን አምቀው ይይዛሉ። በቃ ለማንም ሳይናገሩ ምንም ሳይሉ ማለት ነው። ግን በዙሪያችን ያሉ ሰዎች ደግሞ በውስጣችን ያለውን ችግር ሳያውቁ ስደት ላይ ተቀምጠሽ እስካሁን ድረስ ይህንን ሁሉ ዓመት ሰርተሽ እንዴት ምንም ነገር የለሽም እያሉ ሞራላችንን ይነኩናል ማለት ነው። ይሄ ነገር እኔ ስላየው ነው በጓደኞቼ ምናምን ማለት ነው። እንደዛ ሲሉን የኛ የውስጣችንን ችግር ማንም አያውቅልንም። አሁን ለምሳሌ ፋሲካ ቤቱ ሰርታ ምን ብላው ነው ገብቻለሁ ያለችው? እንግዲህ ይሄ አለኝ ብላ እንደገባች ነው የተናገረችው። ግን አሁን ላይ እሷ እንዳሰበችው ሳይሆን እንዳላሰበችው ነው ያገኘችው። ገባችሁ? ስለዚህ ሰዎች ደግሞ የሚወቅሷት ሰዎች ይኖራሉ። እንዴት ቤት የለሽም? እንዴት ይህን ሁሉ ዓመት ስትቀመጪ መኖሪያ ቤት እንኳን ሳትይዥ ምናምን እያሉ ይጨቀጭቁናል ማለት ነው። እና ያንን ነው መሰለኝ ዛሬ አልቅሳ ስትናገር። ግን አልሐምዱሊላህ በጣም ደስተኛ ነን። ባልም ወንድምም አባትም ሆኖልናል። እና በዚህ አጋጣሚ አባቴን ፈጣሪ እድሜውን እንዲያረዝምልኝ ለምናለው። እናንተም መልካም አባት እንዲኖራችሁ እና ገንዘብ ስታገኙ የሆነ ቦታ ላይ እንድታረጉ ትመክራችኋለሁ። ሶስት አራት ሀብል አድርጋችሁ ባል እያገባችሁ እየፈታችሁ ሰርግ እየደገሳችሁ እዛ ከምትሉ የሆነች ነገር ስታገኙ ቤተሰብ ይረዳል። አባት እናት ግድ ነው ትረዳላችሁ። ግን ሌላ እየረዳችሁ ገንዘባችሁንም ጊዜያችሁንም አታባክኑ። ይህን ነው ልላችሁ ፈልገው። እንግዲህ ቦታ ምናምን ቤት ጠይቄ ላላ